سلا بوي كفتنيا كتلنيا درجات تمرت جي نساقوي بفيا وزلاوج كلهم جوي يزيد قدمه لا تمرت جي تمام مرنت الرسمهم جوي لسلاسة سوستامات ياهيل عقلة قلمه لسرام مستامات باستا مرنت لسرا سوستامات برسام مرنت يفت رسام مر ياهو يتمرت جي سوبرفايزر تاريكو يمانا عدي سرات تمرت بتت بالمويوش تغنيو بوميك الرس اسلهونا تماروشي وشال يالو منغروش ياتشيل كاين يول زباروش عمونام جوي بادشي سرات تمرت يكي نسوه منا يدبلو ميت مرت هينتوش اقباب النتي اللنم نمبوبل حساب كننم قلت مولنم لسوبرفايزر تاريكو يمانا يتماروش يتمرت مورال مني مسلكم بشال ننم جوي عدشي سرات تمرت بتتي فتانم مكاتوش ينو بوبل ببتتو قلت مولنم يتك انسوم يتج امرو تمرت هينتوش عالو النزا سنليت تايوال ياو يا عدشو يا كاريكنام سيكارات ያው በሃየር ኤክስፐርቲስ ናቸው ባለሙያዎች ናቸው የሚቀርቡት ባለሙያዎች ሲቀርቡ አንድ ተማሪ ባንድ እድሜ ደረጃ ባንድ ክፍል ውስጥ ማወቅ የሚገባው ነገር እንዲያቅ ሙሉ የሚያደርገው ነገር ከዛ አንፃር የተሰራ በመሆኑ የተቀነሱትም አግባብነት ያላቸው ናቸው የተጨመሩትም ተማሪውን ዕውቀት ወደ ስራ ፈጠራ አሁን ከዚህ በፊት የነበረው ትልቁ ችግር በትምህርቱ ታጭቆ ለስራ ፈጠራና ለስራ ባህል እድል የማይሰጥ በመሆኑ ያሁኑ ግን በዛ አግባብ የተቃኘ በመሆኑ ወደፊት ልጆቹ ስራ ፈጣሪ መሆን ይችላሉ በራሳቸው መስራት እንዲችሉ የሚያደርግ ነው ስለዚህ ያለው እንግዲህ ኮምፔር ስናደርገው ያሁኑ ካሪኩለም ውጤቱ በኋላ ነው እንዳልኩ በኋላ ነው የሚገለጸው ነገር ግን ባሁኑ ደረጃ ታሳቢም የሚደረገው የተማሩ ያሉበት ሁኔታ ስለ ስራ ምንነትና ስለ ስራ ፈጠራ ጭምር በእያንዳንዱ ካሪኩለም ላይ ገብቶ እየተማሩ ያሉበት አግባብ ነው ያለው ሲቪክ ትምህርት ተቀንሷል የተጨመሩት ሌሎችን እንዳሉ ሆኖ የሲቪክ ትምህርት መቀነሱስ ተማሪዎች ስነ ምግባር ላይ ምን ስጋቶች ሊቀመጥ ይችላል እስቲ እንዳንተ እንደራስ ምን አይነት ምን እንዴት ነው ነው ያው የስነ ዜጋና ስነ ምግባር ትምህርት 11ኛና 12ኛ ክፍል የለም ምን በሚል እንትን ነው 11ና 12 ላይ እንዲቀር የተደረገው እስከ 10ኛ ክፍል ባለው ማወቅ ያለባቸውን ስነ ምግባር አውቀው ይመጣሉ በሚል ነው ከኬጂ ጀምሮ በጨዋታ መልክ ጀምር ስለ ስነ ምግባር ትምህርት ነው የሚማሩት ስለዚህ ባለሙያዎቹ ምን ብለው ነው ጀስቲፋይ ያደረጉት ልክ እስከ 10ኛ ክፍል ድረስ አንድ ተማሪ በስነ ምግባር እየታነጸ መሄድ የሚያስችል ካሪኩለም ነው 11ኛና 12ኛ ባይኖርም በዛ ተመክሮ በዛ ዕውቀት በዛ ስነ ምግባር ሊሄዱ ይችላሉ ከሚል የባለሙያዎች እይታ ነው እንግዲህ እነዚህ ሁለት ትምህርት የተቀነሱት እና የማሳማኝ ነው ተማሪ ቁጥር በአመት አመት እየጨመረ ስለነበር ከዚህ በፊት ያ የተማሪ ቁጥርና የክፍሎች ወይም የኢንፍራስትራክቸሮች በትምህርት ቤት አለመሟላት ከአመት አመት የተማሪዎችን ውጤት እየቀነሰ ነው ሄደው ስለዚህ ለዚህ ሶሉሽን ያስፈልገው ነበር የተቀመጠ ስታንዳርድ አለ በተቀመጠ ስታንዳርድ መሰረት አንድ ሁለተኛ ደረጃ ትምህርት ቤት 3500 ተማሪዎችን ማስተናገድ አለበት ለዚህ ደግሞ የክላስ ስታንዳርዱ 50 ተማሪ ነው በክፍል ውስጥ የሚቀመጠው ስለዚህ ምን ያህል ክፍል ያስፈልጋል 87 ክፍሎች ያስፈልጉታል ይሄን ይዘን ነው እንግዲህ ፕሮጀክቱን 2004 ላይ ነው አጋጣሚ ነኝ የቀረጽኩት 2004 ዓመተ ምህረት ላይ ኮሚቴ አዋቀረን ለመሄድ ሞከርን አልተሳካም 2008 ላይም እንደዚሁ ኮሚቴ አዋቀረን አልተሳካም 2012 ላይ ግን ተሳካና እንግዲህ እዚህ ትምህርት ቤት ላይ እንደምታውቁት የላቦራቶሪው ኦልድ ነው ነበር አሁን በአዲስ ሶስቱም ላቦራቶሪ ተሰርቷል ክላስሩሞቹ እንደምታዩቸው 62 ክላስሩሞች ሁለት በኢንጆ ሌሎቹ በባላፕቶቻችን እና በእያንዳንዱ ባለድርሻ አካላት እየተሰሩ ናቸው ዋናውና ትልቁ ነገር ፕሮጀክቱን ጀስቲፋይ ተናደርክ ወይ ማሳማኝ ምክንያቶችን ስናስቀምጥ የተማሪዎች መውደቅና የትምህርት አሰጣጡ መጨናነቅ ለተማሪው ምቹ አለመሆኑን በማስረዳት እንግዲህ እያንዳንዱ ባለድርሻ አካል ነው የተባበረ አንድ ክፍል አንድ ብሎክ አራት ክፍል ያሉትን ብሎኮች ለመስራት አንድ ባላፕት ነው እንግዲህ እያንዳንዱን የሰሩልን ስለዚህ እዚህ ትምርት ቤት ውስጥ እንደምታዩት 25 ብሎኮች አሉ በአዲስ የተሰሩ እነዚህ በሙሉ 15 ብሎኮች አሉ እነዚህ በሙሉ በአንድ ባላፕት ነው የተሰራው ሌሎቹ ነገሮች ለመጨረስ የተጠቀምነው ምንድነው ከዝቅተኛ ከከተማ ነዋሪ ጀምሮ ዝቅተኛ ገቢ ካላቸው ጀምሮ ሰራተኛው ሁሉም እንደ ባለድርሻ የተሳተፈበት ነው ሌላ ደግሞ ኤንጂዎችም ተሳትፈዋል ተወደቡ ህጻናትና ቤተሰብ በጎ አድራጎት ድርጅት በበርካታ ነገሮች ትምህርት ቤቱን ያግዛል ሁለት ክፍል ሰርቷል ከአራት ሁለቱን ሰርቷል ሁለቱን ደግሞ ወደፊት የሚቀጥልበት ነው ስለዚህ እያንዳንዱ ባለድርሻ አካል በነገሩ አምኖበት ወደ ተግባር እንዲገባ በማረጋችን ሰው ካመነ ብዙ ታምር መስራት ስለሚችል እንግዲህ እንደምታውቁት ይሄ
ከአንድ ሺ ተማሪ በላይ በአንድ ጊዜ መያዝ ይችላል። የበፊቱ ግን 400 ተማሪ የሚያዝ አቅም የለውም። ስለዚህ ይሄ እነዚህ ነገሮች አሳማኝ በመሆኑ ባለሀብቱም እያንዳንዱ ባለድርሻ አካላት በማመኑ የተሰራ ስራ ነው ማለት ነው። አሁን የሚቀረን ምንድን ነው? የሶፍትዌር ጉዳይ ነው፣ የውስጥ ቁሳቁስ ማሟላት ጉዳይ ነው። እሱ ደግሞ ግንባታ ገንብተን ሌላ የሚሟሉ ነገሮችን ካላሟላን የተማሪ ውጤትን ግንባታ ብቻውን ሊያሻሽል አይችልም። ይህም በዝግጅት ላይ ነው የምንገኘው። ጥሩ። ያው በመጀመሪያ እንግዲህ እንትኑን ነው የኢንፍራስትራክቸሩን ነው 62 ክፍሎች እንደምታዩት አጥር 1000 ተማሪዎች የሚይዝ ቤተ መጻሕፍት፣ የአይሲቲ ሩም፣ የኮምፒውተር ሳይንስ የሚማሩበት 3 ላብራቶሪዎች፣ 2 የተማሪዎች በጾታ የተለየ ሽንት ቤት ሰርተናል። እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። በመቀጠል የሚያስፈልግ እንደ ትምህርት የሚያስፈልጉ ነገሮች አሉ። በተጨማሪ ደግሞ ይሄ ብቻ አይደለም፣ የተማሪን ውጤት ሊያሻሽል የሚችል የውስጥ መሟላት የሚገባቸው ነገሮች አሉ። አንዱ መጽሐፍ ነው። መጽሐፍ እየተሟላ ያለ መንግስታን በሶስት ዙር ነው የሁለተኛ ደረጃ እንደተባለው የተማሪው ሞራል ዝቅተኛ የሆነበት ወቅት ላይ ነው የምንገኘው። ስለዚህ ማንሳት ያስፈልጋል። አንደኛው በራሱ ካሪክለሙ ነው። ከዚህ በፊቱ ካሪክለም ምንድን ነው? ስራ መፍጠርና ስራ መውደድ እያስተማረ አልነበረ የሚመጣው። ተማሪዎች በሚማሩበት ወቅት በእያንዳንዱ ሰብጀክት ላይ ዳይሬክትሊ ኦር ኢንዳይሬክትሊ ስለ ስራ ባህልና ስለ ስራ ፈጠራ የተካተተበት ካሪክለም አልነበረም ከዚህ በፊት። ያ ነገር ምን ፈጠረ? የተመረቁትም ተማሪዎች እየተማሩ የሄዱ ተማሪዎችም ስራ የመፍጠር ኢቨን ራሳቸውን ችግር የመፍታት አቅማቸው ዝቅተኛ እንዲሆን አደረገ። መብራት መቀጠል ሲፈልጉ መብራት አይቀጥሉም። መቆፈር ፈልገው ማልማት ሲፈልጉ በብቃት አያለሙም፣ በሞራል አያለሙም። የተለያዩ የእንጨት ስራዎች፣ የብረት ስራዎች የመሳሰሉት በሙሉ የመስራት አቅማቸው ዝቅተኛ ሆኖ ነበር። አሁን የተማሪው ሞራል መመለስ ያስፈልጋል። አንደኛው ካሪክለሙ ራሱ ይመልሳል። አሁን ያሉትን ደግሞ መማር ማለት አንዱና የመጀመሪያው ትልቁ ነገር ገንዘብ ለማግኘት አይደለም፣ እውቀት ለማግኘት። ያ እውቀት በብዙ ነገር የራስንም የቤተሰብንም የሀገርንም ችግር መቅረፍ የሚችል ነገር ቢኖር ብቸኛው እውቀት ነው። ስለዚህ ይሄ እውቀት ተማሪው ገብቶት በተማረ ጊዜ እና ባወቀ ጊዜ የራሱን ፕሮብሌሞች እየፈታ በሚሄድበት ጊዜ ለገንዘብ እንዳልሆነ ይረዳል። እግረ መንገዱንም በስራ ፈጠራና በመሳሰሉት ነገሮች ገንዘብ እያገኘም ይሄዳል። ትልቁ ነገር ምንድነው? ዋናውና ተማሪ የመጀመሪያ ስለ ስራ ምንነት አውቆ ስራ የመፍጠር የመስራት ልምምድ አልነበረም ከዚህ በፊቱ። የአሁኑ ግን በሙሉ ካሪክለሞቹ በልምምድ የተያዙ ናቸው፣ በፈጠራ የተያዙ ናቸው። እነዚህ ነገሮች ግን ሙሉ ያደርጋቸዋል ብለን እናስባለን። በተጨማሪ ደግሞ ኃላፊነት የሚጣልባቸው አካላት አሉ። አንዱ እና ትልቁ ወላጅ ነው። ወላጅ ተማሪውን ትምህርት ቤት በመምጣት ውጤቱን ማሻሻሉን አለማሻሻሉን ጥሩ ተማሪ ከሆነ የሚያመሰግንበት፣ ክትትል የሚያስፈልገው ደግሞ ከሆነ ክትትል እያደረገ እንዲያስተካክለው ከመምህራኖቹ ጋር መገናኘት አለበት። ይህንን በተደጋጋሚ ውይይት እያደረግ ነው። በዚህ አግባብ ወላጅ ባለቤት እንዲሆን የምናደርግበት አሁን ለምሳሌ በዚህ በዘንድሮ ዓመት አሁን በፈረስ ሴሚስተር ላይ ከተለመደ ውጭ ከዚህ በፊት ተማሪ ሙሉ በሙሉ ነው የምናወያየው። አሁን ግን የክፍል ኃላፊው የተማሪውን ውጤት ይዝና አማካይ ውጤቱን ይዝና ዝቅተኛ ውጤት ያመጣበትን ይዝና ኢንዲቪጁዋል እያንዳንዱ ወላጅ ጠራና ከወላጅ ጋር ምክክር ያደርጋል። ተማሪው በተቀመጠበት ፎርም ይሞላል። ተማሪው መምህሩ ግብረ መልስ ይሰጣል። አንደኛ ሴሚስተር ሙሉ ተማሪው ከመጽሐፍ አንጻር፣ ከላይብረሪ አንጻር፣ ከማዕከል አንጻር፣ ከትምህርት ክትትል አንጻር፣ ከማርፈድ አንጻር፣ ከመሳሰሉ ነገሮች ጋር ያለበት ደረጃ ለወላጅ ይነገረዋል። ጠንካራ ጎኑ እንዲቀጥልበት ይደረጋል። ደካማ ጎኑን ደግሞ እንዲያሻሽል የወላጅ ምክር እንዲደረግና ልጁን በዚህ አግባብ የሶስትዮሽ ግብ ስምምነት ይፈረማል። ማን ይፈርማል? የክፍል ኃላፊ ይፈርማል፣ ወላጅ ይፈርማል፣ እንደገና ደግሞ ተማሪው ራሱ ይፈርማል። ለማሻሻል ክትትልና ድጋፍ በማድረግ አሁን በዘንድሮ ዓመት ዞኑ የያዘው አቅጣጫ ይሄ ነው። አሁን እኛም በዚህ አግባብ ለመጀመር ተዘጋጅተናል። በተጨማሪ ደግሞ ይሄ ብቻ አይደለም፣ የተማሪን ውጤት ሊያሻሽል የሚችል የውስጥ መሟላት የሚገባቸው ነገሮች አሉ። አንዱ መጽሐፍ ነው። መጽሐፍ እየተሟላ ያለ መንግስታን በሶስት ዙር ነው የሁለተኛ ደረጃ ከውጭ ሀገር እያባዛ እያመጣ ያለው። ለጊዜው ትንሽ ችግር አለ። አሁን በሁለት ዙር በሚመጣበት ጊዜ ግን አንድ ለአንድ የሚደርስበት አግባብ ነው ያለው። ሌላ ነገሮችም አሁን እነዚህ ተሰሩ እንጂ ላይብረሪ ላይ ማንበቢያ ወንበርና ጠረጴዛ ከፍተኛ እጥረት አለ። ላብራቶሪዎች ውስጥ የሚቀሩ ቁሳቁሶች አሉ። ከቤንች ጀምሮ ስቱልና ቁጭ ብሎ የሚማሩበት በአንድ ለአምስት የሚሰሩበት በግል ኤክስፐሪመንት የሚሰሩበት ኮንዲሽን ያልተሟላበት ሁኔታ አለ። ቤተ መጻሕፍቱ እስከ ማታ ድረስ እያገለግለን ያለ የማታ ጥናት ለየት የሚያደርጋቸው እኛ ተማሪዎች ወደ ዩኒቨርሲቲ የትም ሲገቡ ንባብን ልምምድ አድርገው ነው የሚገቡት።
ريفرنس انديت ريفر اندميدرك يونيفرسيتي لايبراري بميدو بغيت بفصو ما يتشغرو عندنا كبيتسابوچاچو يزوت يميماتوت باحلال طرو طرو باحلال طرو باحلنا طرو سنه مغبارال يام نغر رتواچوال بيينا ماسو بتچماري دمو تمرت بيلا يالون كلتشر قيره ولا طرو نغر قيره منناركون اسو نغر طرونا اغاجيونا تماريو كتتل ارغن سلازي ممولات يميگباچو نغروچ قالو لمثاله بتكنولوجي تمرت بيتو غنا نو كمبيوترو تشيلو كفتنيا يا اي سي تي يا اي تي مماريا قطاقطش يقرال በጣም ይቀራሉ ማለት ይችላል እነዚህ ማማላት ያስፈልጋል እነሱን ከተሟሉ በኋላ በቴክኖሎጂ በኢንተርኔት ማገናኘት ያስፈልጋል ከዘመኑ ቴክኖሎጂ ጋር ተገናኝቶ ተማሪው እንዲጠቀም ማድረግ ተገቢ ነው በአሁኑ ሰዓት እየተጠቀመ ያሉት የ12ኛ ክፍል ተማሪዎችና መምህራኖች ናቸው በርግጥ 10 ሜጋባይት ነው የኢንተርኔትን አሳድገናል ነገር ግን ግቢ ውስጥ ሙሉ በሙሉ እንዲፋፋል አደረግነው አይቲ ሮሞች ውስጥ የለም ኮምፒውተሩም የለም ኢንተርኔት አክሰሱም የለም ስለዚህ ምን ማለት ነው ቴክኖሎጂ በከፍተኛ ሁኔታ ከማንኛውም ባለድርሻ በላይ ሊያግዝ የሚችል ነገር ነው ስለዚህ እሱን አላሟላንም ማለት ተማሪን ወደ ኋላ እየጎተቱ ነው ማለት ነው ስለዚህ እሱን አሟልተው ተማሪው የሚፈልገውን ነገር ጎግል አድርጎ በተጨማሪነት ወስዶ ብቃት እንዲኖረው የማድረግ አቅሙን ይጨምራል ይሄንን አሁን ጀምረናል እንግዲህ የኮምፒውተር ኮምፒውተሮች ዳታ የመታሰሩ ነገሮችን ዳታ እየጠይቅ ነው በአሁኑ ሰዓት ሜጋባይቷን ነው ከፍ ያደረግነው ግቢውን በሙሉ በኢንተርኔት አክሰስ መሙላት ያስፈልጋል መምሩም ሳይቸገር ተማሪውም ሳይቸገር ትልቁ መጻፍ ኢቭን ባይኖር እንኳን ከኢንተርኔት አካ ቴክኖሎጂ አክሰስ በርካታ ነገሮች መስራት ስለሚቻል አንዱ ጉድለት ነው ብለን ያዝነው ይሄን ነው አንዱ የላብራቶሪ ነው አንዱ የላይብረሪ ነው አንዱ ትልቁና ዋናው ግን ያሲቲ ነው ከማንኛውም ባለድርሻ አካል በላይ ነገሮችን ያቀብል የሚችል ቴክኖሎጂ ነው ይሄን ቴክኖሎጂ ተጠቅመን አይደለም ማለት ተማሪውን በዘመናዊ ዘዴ ኢንፎርሜሽን እንዳያገኝ ያደርገው ነው ስለዚህ ማንኛውም ባለድርሻ አካል ኮምፒውተሮችን ላፕቶፖችን የመሳሰሉ ዲቫይሶችን አግዞን ዚት የተማሪውን አቅም ምን ገለባበት መንገድ ማመዳደ ነው ሌላው ለተማሪው ውጤት የሚያግዘው መምህርና አስተዳደር ነው ሊደርሺፕ ኳሊቲም ያስፈልጋል የሊደርሺፕ ኳሊቲ ሁሉ ነገር እንዲሟላ ያደርጋል ሊደርሺፕ ኳሊቲ ከሌለ አሁን ምንላቸው ነገሮች አይኖርም ኳሊቲ ያለው ሊደርሺፕ ስለ መማር ማስተማር ጠንቅቆ የሚያቅ ኢንስትራክሽናል ሊደር መሆን አለበት አብዛኛው ጊዜ የሚያጠፋው ከ70% በላይ ክፍል ውስጥ ተማሪ በሚማርበት ጉዳይ ላይ መሆን አለበት ያንን ችግር ያወጣ ችግሮችን ሶልቭ ያረጋ የሚሄድ ሊደርሺፕ ኳሊቲ ያስፈልጋል ለተማማራኖች አካባቢ እሱንም እየሰራን ነው ስልጣና እየሰጠን ነው የስልጣና ፍላጎትም ልከናል ይያረግ ነው በተጨማሪ መምሩ በራሱ አሁን ባለበት ሁኔታ በርካታ ስልጣናዎች ይፈልጋል በዘመናዊ ማድረጋት በቴክኖሎጂ እንዲጠቀም ማድረጋት መምራኖቻችን በዚህ ጉዳይ ላይ በቴክኖሎጂ የሚጠቀሙ መምራኖች እጅግ በጣም ጥቂት ናቸው ስለዚህ ምን ማለት ነው እኛ ድለኛ ሆነን ተወዶ ቡይ ኮንስትራክሽን እና ኢንዱስትሪያል ኮሌጅ አለ ሙሉ ፍላጎት አለው እሱ መምራኖችን በኮምፒውተር አሰልጥኖ ወይም ሌላ አፕሊኬሽኖችን አሰልጥኖ በዛ በሰለጠኑ መሰረት እነሱም የተለያዩ ቪዲዮዎችን የተለያዩ አታችመንቶችን የራሳቸውን ማርገው በፕላዝማ ፕሮግራም እያስተማሩ ትምህርቱን እንዲያገዙ ስልጠና ይፈልጋል ይሄንንም ያዝነው ጉዳይ ነው ያንዳንዱ መምህር በኮምፒውተር ስልጠና ሰልጥኖ ቴክኖሎጂ የሚጠቀምበትን አክሰስ ያመቻቸል ነው ያለነውና እነዚህ ነገሮች ሲሟሉ የተማሪው ከፍ እንደሚል ምንም ጥርጥር የለም የትምርት ጌይ ርዕሰ መምህር አቶ ገብረ መስቀል አበበ ትምርት ጌይ ጥሩ ቃይ ቢውሉ ደረጃ የትረሺ እርሽት ለተማሪዎች ውጤት ክነምና ስነ ምግባር ክነም ለዋሽሽል ግድር ጦፋኝ የነነትን ባልሞን ነው ትምርት ጌሎርሽ የፍ ተማሪዎች አዱኛ ያለንም ሰቦችና የገየት ተወላጆች ሌሎች የነም ድባሎች ሁሉም ክንም በውት ገገዝ አርሽቲ ለዚ ደረጃ ወስላ ቻለም የባልሙና የረሰ መምር ገብረ መስቀል የተማሪዎች ውጤት ክንምና ስነ ምግባር ክንም በፈያፎን ለውጥ ለዋምጣ ማንማን ታንኮን ባትየን ወዘይ ይነምኖ ባልሙናም ጎይ አግዣ በወቀና ላላ ያለምና አግዣ ለቂንም ለሁሉም ክንም ገለታ ቀረሙ በትምርት ቋንቋኛ ግብአት ሂደት ውጤት ይብሉ ነገሪ ነው ዛውበል ግብአት ያካተተም ነገሮች ህንጻይ ቀርስም ሌሎች ወማላ ያለበም የሷብት ሌሎችን በመሳሰልም ደረጃ ይሟላሙ በሁኔታ ነው ያካተተ ሂደት ይብሊ ደግሞ ዛ ግብአት ይጠቀሙ ወዘላዩ ዘዩቦይ መጨረሻ እንግዲህ ውጤትን ይጥበ በዚህ ሁኔታ አሁን እንደ ትምርት ገኛ ተዚፍት ተነበሪ ብሩሙ በጣም በትልየመልከው ተዚፍት እንደውም በዚህ ትምርት ገይ አደል ብሩም ሩብ ታናልፍ በያሆኛ 10 አመት የቅርብ ጊዜ 5 አመት ተማርሙም ያለፈም ተማሪዎችኛ ቢመጣ አሁን ያሊ የትምርት ጊዜ ገጽታና በዛ ሰዓት የነበረ ይለያዩ ወታን ጭምር ድረስ የጠፋንም ሰዎች ይነሙ
سلازي من لوبال شومن إباكم كم أو يتمرتجي ستاندرد رشاش اللي بتشاتي هون يكتمان يعني موبت كونام زي تمرتجي لا تمرتجي إنيا ما هبرس أبدامو لا تكالة تماروشينيا ناس تماروشينيا بمولا مالك دستان كنيتمو جوات بموالا بهونيتا يتمر تمارينا يا تمر أستمارينا يلي لا بو تيجر مي أتمر كتارل أهون دنيا تمرتجي ذيب يفتو وزي تمرتجي تمار مومي وتم يتمرتجي يدرو تماريوش بالا هبتوش يا كبابي ثول لاجوش رب رب كإنه مومنا وزي تايمي جنبا تامولة تكنا ونام بزي درجة لنا عند تمرتجي قديم درس أمام مردلين يانو تماريوش إنيام تمرتجي إنيام دلين يا تمرتجي ترو لوت أحمد تمرتجي من هالبات كل نجار أهو تمعلم وتأتي في تجزيبة كوكنكو جبأت تمعلم بروسس يج إننا وتأتي تبقو ثو تأتي ين جواجزي يكيرنا نجار بينا برم أهو والله بوي ستاندرد تمرتجي إنيا ستاندرد كن تام تشون تايمو مثلا أهون من جدرس جنبات ألت قارتا هي تكنا وانا يكيد تلو تفتي ينم ሰዎች ድሮ ተማሪዎችኛ ቀድሞ ተማሪዎችኛ ባላሀብቶችኛ አከባቢ ተወላጆች ይቅነሙልኝ ድጋፍ በጣም ለዩን እኛም ዚ በውጤት ሏት መስክር ጥረት እየቅናነን ያለና በጣም ደስ ይብሉ ብሩም በጣም ሰከነው ገለታልከ ለትምርት በሀገርም ደረጃ ይታይ ነገር ትምርት ገኛም ገፈት ቀማሽ ልጅ ጫናውሽ አይገበም ተማሪዎችኛ የትምርት ገማበረሰብ አሁ መምህራኖችኛ ያትመርም ያትመርሙ وتت بالاغنم لزيتنا لا فاينت نغريمو غنت اسفورت ياشا تماروچنيام دمو نغزي غندا سلاون يديم ادل يتونا ميطبيقيو تايهون منالبات تكنن عبدالر ريفيتنم بايوچ بالمنا يكنن وتت بهونه مكنيات بالتساكا تسفاي ورتم تفوليان استرابو قنا عينت نغري يتايو سلازي يمجمري گداي ياله چگر يهون نغر يلا ፍትግዜ ባኩ ከንኩም አሁን ትምርት ገኛም ቢሆን በግብአት ደረጃ ለስታንዳርድ ወይ ምጥን ግብአት አሟላም ሎበል ይቅርም ነገሮች ይነሙ ነው ለምሳሌ የይጋ አቅርቦት ችግር ይነሙ ነው ሌሎች የውሽጣ ግብአቶች የቢሮ አሁን ላብራቶሪ በትገበም የኬሚካል ምን በማለሰው ተኪት ተ3 ሚሊዮን ብር ላለ ዋጋ ይሸም ማቴሪያሎች ገና ያሸሙ ነው ውሽጣ ግንባታን አልደል ተውሽጣ የኒገቦ ግዜ ይጎድል ሙነ ያልተማለም ነገሮች ይነሙ አሁን ያሊ ይጣቀሙት ይጎደል ይለው አማና ጥረት ይግኖት አዲ ለኩልም አው መልክ ታስተላልፊ ወላጅም ባዮቸው ነገ ኢቲ ሰለሞን ሊወበልን ግዜ ኢንቨስቶ ቀና ይነቦት አው ባለሀብቶችኛ የቀድሞ ተማሪ ታይተርፈም ያለን እንቀይ ተተውልድ ይበልጥ ቢ ነገር ይለባልሙ ምን አሁን ድጋፍ ይቅነሙልና ፋብሪካ ይግል ፋብሪካው ገንባይ ሲልሙን ይራስከነን ድርጅት አቋቋም ይችላልሙ ወላጆች ለባዮችንም ተስፋዋ ቢነባችኛም አውቅ ኢፍት ግዜ ባኩን ነው መደለኛ ነነኛ ይጮኙ አንጻራዊነት በክልል ምሽጣባልን ትምርት ግዮች በታልፈም ዙርኛም በመስራቅ ጉራጌ ዞን ምሽጣባልን ትምርት ግዮች በታልፈም የዚህ ትምርት ግዬ ያህል ይቀነሙብነ ይነሙ በፈያ ነገርኛው በል እዚህ እድል ወጣቀም ዋጋ ያክፍል ነገር ሊነብር ይችላል ተኩል የተማሪዎችኛ ሰነመግባር ያታቶች ይኩልልና ወደል ያታቶም ክርም ትፍትየ ነው ዘብር ትፍትየ ነው አንጣ ግድ ብለነውና እንደመመራን በቀይ ጊዜና አውቀት ወጣቀም ተቴክኖሎጂ ጊዜ ዲገፈ ተመርቷብም ተማሪዎችኛ በሰነመግባርም ከነም አራአይ ሆኑንኩም ወቀና ውጤታማ ይሆኑንኩም ሀገር በሀገር ደረጃ ተፈቃካሪ ይሆኑንኩም ወቀና ግድ ብለነው